بإثيوبيا يكينة طبعات على مست النات النت ليوسف راسيس تونوروال إثيوبيا النات النتن بولت من قدوش تقلس عليك عندن يوان نات اندسو أرقزا عمد آ ولدان نا أسادقا لكم نگر يمتابق وان نات نج ولتن يوان نات هاگر نج النات النتن باهاگر ممسل مغلز بإثيوبيا كينة طبابوست بسفيو قولتو يمن ناگن يونو تلاون قصص مدرك لاي هونو باينو انبايا فصص يازيهم نبر كبري الناتي هاگري يني ممكي عنچونش إثيوبيا مكتا غاشاي تقاتشن كماي بيوت كومي سلا كبرشني لموتي فصص دمي إيالة بزاريو إثيوبيا ويسنك ساراتشن سلا النات النت إنهو قالن تبابو بلتنين የናት እናት መገለጫ ቃሉ ዜማው ቋንቋው ጥልቅ ነው ኪነጥበባችን ውስጥ ትልቁን ቦታ ይዞ እናገኘዋለን ዛሬ በህይወት የሌሉት ድምጻውያኑ ሻለቃ ወጋየው ደግነቱና ብዙነሽ በቀለ ሙዚቃ ውስጥ ካገነኗቸው ስራዎቻቸው መካከል ስለ እናት ያዜሟቸው ዜማዎቻቸው ናቸው የናትነትን ርዕሰ ጉዳይ ይዘው ብቅ የሚሉ የጥበብ ውጤቶች የታዳሚን መንፈስና ቀልብ በቀላሉ የመቆጣጠር አቅማቸው ትልቅ ነው ያጼ ቴዎድሮስ ዜና ማዋል ወይም ክሮኒክለር የሆነውና ጻሐፊው የሉል አለማየሁ ቴዎድሮስ የቤት ውስጥ አስጠኝ ሆኖ ሲያገለግል የቆየው ኢትዮጵያዊ ፈላስፋ ደብተራ ዘነብ ከመቶ 50 ዓመት በፊት የጻፈው የፍልስፍና ጽሑፉ እናትነትን ሃይማኖታዊ ዳራ ሰጥቶት ገልጾታል ደብተራ ዘነብ መጻፈ ጨዋታ ስጋዊ ወመንፈሳዊ በተሰኘው መጻፉ የኢየሱስ ክርስቶስን ስቅለት ያስተውሰናል ኢየሱስ በቀራንዮ ሲሰቀል ወዳጆቹ መላእክትና ቅዱሳኑ ራሳቸው አብረውታል ነበርም ይህን ሁኔታ ነው ደብተራ ዘነብ በፍልስፍና ጽሑፉ ውስጥ የሚተቸው ከናቱ ከማርያምና ከሌሎቹ ሴቶች በስተቀር አጠገቡ ማን አለ ይያለ በሰላ አጻጻፉ ያስተውሰናል እናት በልጇ ነገር ሁሉ ከፊት እንደምትሰለፍ ዘነብ ኢትዮጵያዊ ውብ ሆነ መጻፉ ዘላለማዊ ትርክትን አስቀምጦልን አልፏል እናትነት በኪነ ጥበባችን ውስጥ ምን እንደሚመስል ለመግለጽ ሰፊ የሆነ ጽሑፍ ያስፈልገናል ስለዚህ በቀላሉ ገብተንበት በቀላሉ የምንወጣበት አይደለም እናት የዓለሙን ፈጣሪ ኢየሱስ ክርስቶስን ወልዳለች አጥብታለች አሳድጋለች እናት በሰው ልጆች ውስጥ ወደር ያልተገኘለትን የሳይንስ ምርምርና ግኝት ያደረገውን አልበርት አንስታይንን ያክል ፍጡር አርግዛ ወልዳ አጥብታና አሳድጋ ለዓለም አበርክታለች ይሉናል ጻፊያን እናት ሰር አይሳክ ኒውተንን የሚያክል የምርምር ሰው ለዝች ምድር አብቅታለች እናትነትን ለመግለጽ ቅኔ ቢደረድሩ ቋንቋ ላይ ቢራቀቁ ዜማ ላይ ቢፈላሰፉ ተገልጻት ታልቀም እናትነት ጥልቅ ነው ውስብስብ ነው ሚስጥር ነው ዲስኩረኛው ባለወግ በኃይሉ ገብረ መድህን በአንድ ወቅት ስለ እናትነት ሲያወጋ እናት ልጇ አድጎ ትልቅ ሰውም ቢሆን ራሱን ቻላትልም ለሷ አሁንም ልጅ ነው እንደ ልጅነቱ ሁሉ በጉልምስናው ጊዜም ትጨነቅለታለች ብሏል ልጅ መጀመሪያ የሚያውቀው ፈጣሪ እናቱን ነው ከእናቱ ጡት ይጠባል ይመገባል ይጸዳዳል ለሱ እናቱን አትፈጣሪው ከዚህ በፊት አንድ ጽሑፍ አንብቤ ነበር ጻፊው መምህር ሰለሞን ፋንቱ ይባላሉ እርሳቸው በጻፉት ጽሑፍ እግዚአብሔር ሁሉም ቦታ ስለማይገኝ እናቶችን ፈጠረ የሚል ሐሳብ ያለው ነው ይህቺው ፈጣሪ ነች የምትባለው እናት ኢትዮጵያ ውስጥ ለየት ያለ ትርጓሜ ያላት ለምሳሌ አውሮፓውያን እናቶች ልጆቻቸውን እስከ 18 ዓመት ድረስ ካሳደጉ በኋላ ለመታየት እንኳን አይችሉም ልጆች ራሳቸውን ከቻሉ ወደ ወላጆቻቸው ዘንድ እንብዛም አይመጡም ላብነት ያህልም ኖርዌጂያን ወይም ኖርዌዎች እና የጀርመን የሌሎችም እናቶች በልጆቻቸው ናፍቆት እንደሚሰቃዩ ጥናቶች ያሳያሉ እዚህ ኢትዮጵያ ውስጥ ደግሞ እናትና ልጅን የሚለያያቸው ሞት ብቻ ነው ፍቅራቸው እስከ መቃብር ይወርዳል ኢትዮጵያዊት እናት ሁሌም
ቅኔ ሲደረደርላት ቢኖርም ጥልቅና ውስብስብ ያንጀት የደም ምስጢሯ ገና ተገልጿል አለቀም ቢርቁት የማይርቅ የናት ሆድ ብቻ ነው ተብሎ ቢዜምላትም ወይም ደግሞ ፋጡማ የተባለች ወጣት ገጣሚት እንደጻፈችው ሆድሽ ቤቴ ልብሽ የኔ ደምሽ ደሜ ፍቅርሽ ለኔ ያንቺ ሁሉ ሆኖ ለኔ ልጄ አትበይ በይኝኔ ብትልም እናት ገና አልተገለጸችም አንድ ገጣሚ ደግሞ አያየና ቢቸግረው እንዲህ አለ ቢሰፈር ቢለካ እናትን የመሰለ አይገኝም ለካ ብሏል ስለ እናት የተገጠሙ ስንኞች አያሌ ናቸው ስፍር ቁጥር የላቸውም ሁሉም ታዲያ ፍቅሩን ነው የሚገልጽላት ሌላ ገጣሚ ደግሞ እንዲህ አለ የህይወቴ መብራት የኑሮዬ ፋና የመኖሬ ምስጢር እናቴ ናትና አደራ አምላኬ አኑራት በጤና ይህ ገጣሚ እናቱ በጤና እንድትኖርለት የሚመኝ ነው ሁሉም የእናቱን ዘላለማዊነት ይመኛል እናቴ ኑሪልኝ ይላል እሌኒ በየነ የምትባል ሴት ደግሞ ከዚሁ ጋር ተመሳሳይነት ያለው ግጥም ስለ እናቱ አቅርባለች እማ ትሙቺ ልሙትልሽ እኔ ዘመድና ወገን የለኝ ከጎኔ የለኝም ጓደኛ የኔ ነው የምለው ያላንቺ እናቴ ህይወቴ ባዶ ነው ባክሽ አትሙችብኝ ኑሪልኝ ዘላለም አመኔን የሚችል ካላንቺ ሌላ የለም ትላለች ገጣሚቷ እናት ገመና ሸሻጊ ናት እናት ቤት ናት መጠለያ ናት ብዙ ዘመር ናት ጓደኛ ናት ለዚህም ነው ገጣሚዋ ከላይ የሰፈሩትን ስንኞቿን የደረደረችው አንዳንዶች እውነተኛ ፍቅር የማየው ከእናቴ አይን ነው በማለት ይናገራሉ እናት እናት አሏት ስሟን አሳንሰው ዓለምን ሁሉ የምትበልጠዋን ሰው በማለት ትልቅነቷ ለመግለጽ ሁሉ ተመኩሯል ዓለምን ሁሉ የምትበልጥ ግዙፍ ስብዕና ያላት ናት እያሉ ገጣሚያን ይደረድሩላታል ይህን ከላይ የጻፍኩትን ግጥም የጎጃም ሰዎች ደግሞ እንዲህ ይሉታል እናት እናት አሏት ስሟን አሳንሰው አባይና ጣናን የምትበልጠዋን ሰው ጎጃም ውስጥ ላሉ የገጠር ሰዎች የትልቅነት ማሳያቸው አባይና ጣና ነው እርግጥ ነው አባይ ገና ከፍጥረት ዓለም ጽንሰት በፊት ጀምሮ ሲፈስ የኖረ ትልቅ ወንዝ ነው በኢትዮጵያ የግጥም ወይም ያገጣጠም ስልት ውስጥ መንቶ ወይም ካፕሌት የሚባል አጻጻፍ አለ ይህም ሁለት ስንኞችን በመደርደር የሚገጠም ነው በሁለት ስንኞች የዓለምን ውጣ ውረድ ሁሉ የሚገልጹ ገጣሚያን ያሉባት አገር ነች ኢትዮጵያ ሁለት ስንኞች በዚች አገር ውስጥ ብዙ የሆድ ሆድ ጨዋታዎችን ሲያቀባብሉ የኖሩ ናቸው እናቴን አሰብኳት በሶስት አማርኛ ሲርበኝ ሲጠማኝ ታምሜ ስተኛ ብለውም ይገጥማሉ እነዚህ በሁለት መስመር የሚገጠሙ ስንኞች የውስጥ ራሮትን የመግለጽ ከፍተኛ አቅም አላቸው ከላይ የተገጠሙትን እንኳን ብናያቸው ብንመረምራቸው ሰፊ ትንታኔ የሚሰጡ ናቸው ግን ዝርዝሩን በሁላችንም ልቦና ውስጥ አስቀምጠነው ወደ ሌሎቹ ሐሳብ እናምራ ብዙ ሰዎች በቤታቸው ግድግዳ ላይ ጥቅስ ሲያስቀምጡ የእናት ርዕሰ ጉዳይ ላይ ትኩረት ያደርጋሉ ለምሳሌ ያለ እናት ዓለም ጨለማ ናት የሚል ጥቅስ አንብቤያለሁ ይህ ማለት እናት ብርሃን ናት የሚለውን አባባል እንድንወስድ ያደርጋል ለዚህም ነው ቀጣዩ ግጥም እናቴን አደራ የሚለው ከማር ጭማቂ ላይ አይወጣም መራራ እባክ አምላኬ እናቴን አደራ ይላል በዓለም ላይ ከሚደርሱ ክፉ ነገሮች መካከል የእናትና የልጅ በሞት መለያየት ነው ይህ በኢትዮጵያ ውስጥ ሲሆን ደግሞ ይከፋል ምክንያቱም የእናትና የልጅ ቅርብርብ የማያረጅ የማይጠወልግ የማይደበዝዝ በመሆኑ ነው ሁሌም አዲስ ነው ለዚህም ነው ቀጣዩ ግጥም ከባለ ብዕረኞች ብቅ ያለው እናቴ አትሙቺ ልሙትልሽ እኔ ከጎኔ ሳጣሽ ባክና ላይኔ ይላል እዚህ ላይ አንድ ነገር ማንሳት ይቻላል ነገሩ ቀፋፊ ቢሆንም ብዙ ሐሳቦች በውስጡ አሉበት እዚህ ላይ አንድ ነገር ማንሳት ይቻላል ነገሩ ቀፋፊ ቢሆንም በውስጡ ግን ብዙ ሐሳቦች አሉት ይህም እናት መቼ ትሙት የሚል ጥያቄ ነው ሞት አይቀርምና እናት መቼ ትሙት
የኪነ ጥበብ ባለሙያ የሆነው ፍጹም አስፋው ወይም የማለዳ ኮከቦች የተሰጠ የቴሌቪዥን ፕሮግራም አዘጋጅ ስለናቱ አንድ አስገራሚ ግጥም ከዚህ በፊት ማቅረቡን አስታውሳለሁ። የግጥሙ ሐሳብ የናትን ሞት በውስጡ ያዘ ነው። ፍጹም ሲገልጽ እናቴ ሞትሽን ከኔ በፊት ያድርገው ይያለ ነው። ራስ ወዳድ ሆኜ አይደለም አንቺ ለኔ ያለሽን ፍቅር ስለማውቀው እኔ ሞቼ ብታይ እጅግ ትጎጅብኛለሽ ብዬ ነው ይያለ ግጥሙ ትረካ ያቀርባል። ብዙ ጊዜ በባህላችን ካንቺ ካንተ በፊት ሞቴን ያድርገው ነበር የምንለው፣ ግን በፍጹም አስፋው ግጥም ውስጥ ሞትሽን ከኔ በፊት ያድርገው የሚል ሐሳብ የሚያንጸባርቅ ነው። እናት በዚህ ጊዜ ትሙት የሚል ሐሳብ የሚናገር ሰው ማግኘት ከባድ ነው። ግን እናት ባጸደ ሥጋም ብትለይ በልጆቿ ነፍስ ውስጥ ሕያው ናት። እናት ለምን ትሙት ትሂድ አጎንብሳ፣ ታበላ የለም ወይ በጨለማ ዳብሳ እየተባለም ተገጥሞላታል። የእናትነትን ርዕሰ ጉዳይ አንስተን መቋጫ የለውም። የእናት ርዕሰ አልቅም ትውልዶች እየመጡ ሲጽፉት ይኖሩታል እንጂ አልቅም። ኢትዮጵያዊት እናት ደግሞ በጣም ትለያለች። እናት እናት አሏት ስሟን አሳንሰው፣ ዓለምን ሁሉ የምትበልጠዋን ሰው ተብሎም ተገጥሞላታል። ታዲያ እናቶችን የሚያስለቅሱ የሚያሰቃዩ ሰዎችን፣ አመራሮችን፣ የሥራ ኃላፊዎችን ስናይ ዝም ማለት የለብንም። ምክንያቱም ኢትዮጵያዊት እናት በውስጧ ስንት ነገር ስንት መከራ ተሸክማ የምትኖር ናትና። መልካም ቀን።